በሰሜን ጎንደር ዞን ከሚገኙ ከተሞች ጋር በመቀናጀት የማህበረሰብ አገልግሎት ተግባሩን ለማስፋት እንደሚሰራ የደባርቅ ዩኒቨርሲቲ አስታወቀ። ዩኒቨርሲቲው ከተቋቋመበት ጊዜ ጀምሮ እስካሁን በማህበረሰብ አገልግሎት ዘርፉ ባከናወናቸውና በቀጣይ ላከናወናቸው በሚገቡ ጉዳዮች ዙሪያ ከደባርቅ ከተማ ማህበረሰብ ጋር ውይይት አድርጓል። አዱኖ ማርቆስ ዝርዝራለሁ። በመማር ማስተማር በመረምርና ቴክኖሎጂ ሽግግር እንዲሁም የማህበረሰብ አቀፍ አገልግሎት ስራዎችን ለማከናወን በ2010 ዓ.ም ወደ ስራ የገባው የደባርቅ ዩኒቨርሲቲ በዞኑ ተጨባጭ ስራዎችን ያከናውነ ይገኛል። ዩኒቨርሲቲው ባከናወናቸው የማህበረሰብ አቀፍ አገልግሎቶችና በቀጣይ ሊሰራቸው በሚገቡ ጉዳዮች ዙሪያ ከደባርቅ ከተማ ማህበረሰብ ጋር ውይይት አድርጓል። በውይይቱ የተሳተፉ አካላት ዩኒቨርሲቲው ከመማር ማስተማሩ ባሻገር በኮሮና ወረርሽኝ በሉና ዘመቻው በግብርና በጤናና በሌሎች ጉዳዮች ማህበረሰቡን የሚያግዙ ተግባራትን ማከናወኑን አስተዋል። በግብርናው ዘርፍ ሰፊ እንቅስቃሴዎች ተጀምረዋል። ደባርቅ በራሱ በዩኒቨርሲቲው ግቢ ጨምሮ እስከ ሁመራ ድረስ ያን አካባቢ ማህበረሰብ አድሬስ ለማድረግ የተደረገበት ሂደት በጣም የሚመሰገን ነው። የዚህ አካባቢ ሰውና የዛ አካባቢን የህዝብ ለህዝብ ግንኙነት ያጠናክራል። በራሱ ምርትና ምርታማነትን ያሳድጋል። የከተማው ህዝብ ዩኒቨርሲቲ ምንም ካደረገው የአንበሳውን ድርሻ የተጫወተው የደባርቅ ዩኒቨርሲቲ ነው። በጣም በብዙ መልኩ በዚህ ደቂቃ በዚህ ሰዓት በዚህ ደቂቃ በማድረግበት ንግግር አስተዋጽኦ መግለጽ አልችልም። በተለይ በጦርነቱ ያደረገው ነገርና የዩኒቨርሲቲ መምጣት ለማህበረሰቡ እጅግ በጣም ጥሩ ነው። ዩኒቨርሲቲው የጀመራቸውን የማህበረሰብ አገልግሎቶች በማስፋት በዞኑ መሰረተ ልማት ግንባታ፣ በመማር ማስተማር፣ በቱሪዝም፣ በስፖርትና በሌሎች ዘርፎች ሊሰራ እንደሚገባም ጠቁመዋል። ጸጋው ብቻ ነው እንጂ ያለን ለጸጋው የሚሆኑ የተለያዩ ፋሲሊቲዎች ሙሉ አይደሉም። መሰረተ ልማቶች ማሟላት አለበት። ከተማ አስተዳደሩ በተለያዩ አማራጮች ተከትሎና ደባርቅ ዩኒቨርሲቲ ግቢው ጥሩ ነው። ግቢውን ለማስዋብ ግቢውን ለማሳደግ እያደረጉት ያለው አስተዋጽኦ ከፍተኛ ነው። ከከተማው ጋር ተቆራኝቶ መስራት ነገር ግን ችግር አለ ብሎ መውሰድ ይቻላል። ስለዚህ ደባርቅ ዩኒቨርሲቲ እንደዚህ አይነት አክቲቪቲዎች መሳተፍ አለበት። የትምህርት ጥራትን ለማስጠበቅ ካሰብ በዳሴ የሚማሩ ትምህርት ቤቶችን፣ ዛፍ ጥላ ስር የሚማሩ ትምህርት ቤቶችን፣ ተማሪዎችን በሙሉ መቀየር አለብን ተባብረን የሚል ነገር ላይ እዚህ ላይ ትኩረት አድርጎ ሊሰራ ይገባል። በንጹህ መጠጥ ውሃ ተደራሽነት ከፍተኛ ክፍተት አለ በዞናችን። ይህንም ከማህበረሰቡ ጋር ከአጋር አካላት ጋር በቅንጅት መስራት ይጠበቅበታል። ዩኒቨርሲቲው ጤና ላይ ሰፊ ክፍተት ነው ያለ ዞናችን ላይ። በዚህ ዙሪያ ላይ ሰፊ ስራ ሊሰራ ይገባዋል። ልክ እንደ ግብርና ሁሉ ዩኒቨርሲቲው የተቋቋመበትን ዓላማ ሳይዘነጋ ለማህበረሰቡ ተጨባጭ ስራዎችን እያከናወነ እንደሚገኝ የጠቀሱት የዩኒቨርሲቲው ፕሬዚዳንት ዶክተር ጀጃው ድማሙ የማስፋፊያ ቦታ ችግር ከተፈታለት የዞኑ ማህበረሰብ የሚያነሳቸውን የመልማት ጥያቄዎች እንዲፈቱ ድጋፉን ይቀጥላል ብለዋል። የውሃ ጉድጓዶች ይቆፈራሉ፣ ግን የሚመክሩበት ሁኔታ ያለበት ሁኔታ ነው ያለው። በአጠቃላይ ግን ስራችን ከመሰረተ ልማት በተለይ ከውሃ ጋር በተያያዘ አላቆመም ብለን የምናስበው። በሌሎች መሰረተ ልማትም እንግዲህ ጥያቄዎች በሚቀርቡበት ጊዜ አቅማችን የበጀትም ውስንነትም አለ። በእርግጥ ግን እንደ አቅም ግን ተሳትፎች ለማድረግ ሜካናይዜሽን ላይ በሰፊው ለመንቀሳቀስ ሀሳቡ አለን፣ በሀሳብ ደረጃ ማለት ነው። እንግዲህ በዚህ ዙሪያ ከግብርናዎች ጋር እየተነጋገርን ነው። ክላስተር ማዘጋጀት ይፈልጋል አርሶ አደሮቹን። በእንደዚህ አይነት ሁኔታ ላይ ሀሳቡ አለ። ጥሩ መልካም ግንኙነት ነው ያለን፣ እንሰራለን ብዬ ነው ማስበው። የደባርቅ ከተማ አስተዳደር ተቀዳሚ ከንቲባ አቶ ብርሃኑ ጸጋዬ ደባርቅ ዩኒቨርሲቲ ለአካባቢው ማህበረሰብ የሚጠቅሙ ተግባራትን እያከናወነ እንደሚገኝ ጠቅሰዋል። ከተማ አስተዳደሩ ዩኒቨርሲቲው የሚያከናውነውን የማህበረሰብ አቀፍ አገልግሎት ለማገዝ ዝግጁ መሆኑንም አረጋግጠዋል። ከማህበረሰብ አገልግሎት አኳያ ዩኒቨርሲቲው ከተማው ከከተማው ጋር ዩኒቨርሲቲው ከሰሜን ጎንደር ዞን ጋር ሁነን በጋራ የምንሰራቸው ጉዳዮች እንዳሉ ለመነጋገር ሞክረናል። አንዱና ዋናው ነገር ብለን የምናስቀምጠው ለምሳሌ ያክል ዩኒቨርሲቲው የሚያነሳቸውን ማንኛውንም ጥያቄ ከተማ አስተዳደራችን ለመመለስ ዝግጁ ነው። ያነሳቸውንም ጥያቄዎች አቅም በተቻለ መንገድ ላይ ኮሚቴ አዋቅረን መፍትሄ ለመስጠት እንቅስቃሴ እያደረግን ያለንበት ሁኔታ ነው ያለው። በውይይቱ የዩኒቨርሲቲው ከፍተኛ የስራ ኃላፊዎች፣ የማህበረሰብ ተወካዮች፣ የሃይማኖት አባቶች፣ የከተማ አስተዳደሩ የስራ ኃላፊዎች ተገኝተዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አድኖ ማርቆስ ደባርቅ። በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የአርብ እኩለ ቀን ዜና መጽሔታችንን ነው። ተመልካቾች፣ በዚሁ ምናልፈው ወደ ቢዝነስ መረጃዎች